أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سهلك ኢማሙ ሻፊዒ ገና የሰባት አመት ልጅ ሳሉ መዲና ረሱል ሰለላሁ ዐለይሂ ወሰለም በተቀበሩበት መስጂድ ኢማሙ ማሊክ ጋር በመሄድ ይማሩ ነበር። ኢማሙ ማሊክ ለተማሪዎቻቸው ሐዲስ ያስተምሩ፣ የሞቱትን የሶሃባዎችን ቀብር ያሳዩ፣ ይህ ሰው እዛኛው ቀብር ካለው ባስተላለፉት ሐዲስ እያሉ ነበር የሚያስተምሯቸው። አንድ ቀን ኢማሙ ማሊክ እያስተማሩ ወደ አንዱ ቀብር ሊጠቁሙ ሲሉ ኢማሙ ሻፊዒ እንጨት ነገር ይዞ እንጨቱን ምራቅ እየቀባው ይመለከታሉ። ይህ ልጅ እየተጫወተ ይመስላል። ኢማሙ ማሊክ ይህን በማየታቸው ተናደዱ። ለተማሪዎቹ 40 የሚሆን ሐዲስ ካስተማሯቸው በኋላ በመጨረሻም ልጁን ይጠሩታል። መሐመድ ኢብኑ ኢድሪስ ወይም ኢማሙ ሻፊዒ ና ወደ እኔ አሉት። በቁጣና በተናደደ ስሜት የመልእክተኛውን ሰለላሁ ዐለይሂ ወሰለም ሐዲስ እያስተማርኩ አንተ ትጫወታለህ እንዴ ብሎ ጠየቁት። የሰባት ዓመቱ ልጅ መምህር እየተጫወትኩ እኮ አልነበረም፣ መጻፊያና ወረቀት እንኳ የምገዛበት ሳንቲም የሌለኝ እጅግ በጣም ድሃ ነኝ። ስለዚህም ያስተማሩትን እንዳረሳ እንጨቱን በምራቄ እያራስኩ እጄ ላይ ጽፌ በቃሌ ለመያዝ እንዲያመቸኝ ነው አላቸው። ሱብሃንአላህ። ኢማሙ ማሊክ በጣም ተገርሞ እንደው እውነተኛ ከሆንክ ዛሬ ካስተማርኩት አንዱን ሐዲስ እንኳን ነገረኝ ብለው ጠየቁት። ኢማሙ ሻፊዒ አስተማሪያቸው ባስተማሯቸው መልኩ ቀብሩን እያመላከቱ ይህኛው ሶሃባ ከዛኛው ባስተላለፈው ሐዲስ፣ ያኛው ሶሃባ ከዚህኛው እያለ 40ውንም ያስተማሩትን ሐዲስ ያላንዳች ስህተት ነገራቸው። ለዲን እውቀት የሰጠነው ቦታ ምን ያህል ነው? መልእክተኛው ሰለላሁ ዐለይሂ ወሰለም ብዙ ሱሐባዎቻቸው ደሃ እንደነበሩ ያውቃሉ እና ሁሌም ያ አላህ ህዝቦቼ ተራቡ ናቸው፣ መግባቸው፣ ራቆታቸው ናቸው፣ አልብሳቸው እያሉ ዱዓ ያደርጉ ነበር። ይህን ያህል ድህነት ቢኖርም በበደር ዘመቻ የማረኳቸውን ሰዎች ገንዘብ አልነበረም የጠየቋቸው። ከምርኮኞች የተማረ ካለ 10 ሙስሊሞችን እንዲያስተምር ያደርጉና ይነቁት ነበር። በኢብኑ ማጃህ በተዘገበው ሐዲስ መልእክተኛው ሰለላሁ ዐለይሂ ወሰለም እውቀትን መሻት የሁሉም ሙስሊም ወንድም ሴትም ግዴታ ነው ብሏል። ጦበራኒ የዘገቡት እጅግ መካሪና አስጠንቃቂ ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሏል፣ እነዛ ሰዎች ጎረቤቶቻቸውን የማያስተምሩ ወይም የማያስጠነቅቁ፣ በጥሩ የማያዙና ከመጥፎ የማይከለክሉና አንዳንዶቹ ሰዎች መማርን የማይፈልጉ፣ ከጎረቤቶቻቸው ምክርን የማይቀበሉ፣ በአላህ ይሁንብኝ እርስ በእርስ እስካልተማማሩ የእነርሱ ቅጣት ይቻኮል ዘንድ ከጅላለሁ ብሏል። አንድ ቀን አቡ ዘር አልገፋሪ ረዲየላሁ አንሁ ከፍ ያለ ድንጋይ ላይ ወጡና ሰዎች ወይ መልእክተኛው ያስቀመጡት ሀብት መስጂድ እየተከፋፈለ ነው፣ ድርሻችሁን መውሰድ ትችላላችሁ፣ በመሸጥና በመለወጥ እዚሁ ትከርማላችሁ እንዴ ብለው ተናገሩ። በአካባቢው የነበሩ ሰዎች በሩጫ ወደ መስጂድ ያመሩ ጀመር። ነገር ግን መስጂድ ሲገቡ የተመለከቱት አንዳንዶቹ ስጁድ እያደረጉ፣ አንዳንዶቹ እየተማሩ፣ ሌላ የሚከፋፈል ገንዘብ ወይም ንብረት ግን የለም። ሰዎቹ ወደ አቡ ዘር ተመለሱና ወደ መስጂድ ሄድን ግን እንደነገርከን የሚከፋፈል ምንም አይነት ንብረት አላየንም አሉት። መስጂድ ውስጥ ያያችሁት የመልእክተኛው ርስት ወይም ያስተላለፉልን ሀብት እርሱ ነው አሏቸው። አላህ ከመልእክተኛው ሀብት የምንጠቀም ያድርገን። ከመደረ በፊት ሰማይ መሰከረችለት።
نبينا صلى الله عليه وسلم يلايو صحابه كدنيا نا وسطوا كالو كله يا اللهن وساني وتودو بمقبل وسط ያለውን ስክነት ማጣጣም የበለጠ ነው። የሰማይ ቀበሌ ለነብያችን ሰለላሁ ዐለይሂ ወሰለም በሩቅ ስለወደዷቸውና ወደ እርሳቸው እንዳይመጣ ያደረገውን የአንድ ሰው ዜና አደረሳቸው። እርሳቸውም አላዩትም፣ ግን ጠንቅቀው ስለሚያውቁት ለዑመር ኢብኑ አልኸጣብ እና ለዓሊ ኢብኑ አቡ ጣሊብ ረዲየላሁ ዐንሁ እንዲህ አሏቸው፣ ወይ ሰልቀርኒ ዱዓው ተቀባይነት ያለው ሰው ነው። ካገኛችሁት አላህን ይቅርታ እንዲጠይቅላችሁ ጠይቁት አሏቸው። ከሰባት ሰማያት በላይ የመጣው ዜና የዚህን እንግዳችንን ማዕረግ ለነብዩ ሰለላሁ ዐለይሂ ወሰለም የነገራቸው የእናቱ አገልጋይ በሚል ነበር። በሌላ ዘገባ ከመጪው ትውልድ ታቢዒዎች በላጩ ሰው ስሙ ኡወይስ የሚባለው ነው። የለምጥ በሽታ ንጣት ያለበት ሲሆን መልካም የሚውልላት እናትም አለችው። አላህን ማህርታ እንዲጠይቅላችሁ አደርጉት የሚል ሐዲስ ተዘግቦለታል። እንግዳችን በ594 ዓመተ ልደት የመን ውስጥ ተወለደ። ነብያችን ሳያዩት በመልካምነት መሰከሩለት። ዑመርና ዓሊ ረዲየላሁ ዐንሁ ሁሌ ከነብያችን ሰለላሁ ዐለይሂ ወሰለም ህልፈት በኋላ ኢስቲግፋር ያደርግላቸው ዘንድ ይህን ሰው ማግኘት ይመኙ ነበር። ለተከታታይ 10 ዓመታትም ከየመን ለሐጅ ስርዓት የሚመጣን ልዑክ ይከታተሉ ነበር። 11ኛው ዓመት እስኪደርስ ድረስ ልዑካኑን ሁሉ ራት እየጋበዙ ወይስን ያድናሉ። በዚህኛው ዓመት ግን የልዑኩን መሪ ራት ግብዣው ላይ ያልተገኘ ሰው አለ እንዴ ብለው ጠየቁት። እዚያ ጋር ገመሎቻችንን የሚጠብቅ አንድ ደካማ ሰው አለ አላቸው። ዑመርና ዓሊ ሂደው ስለማንነቱ ጠየቁት። እኔ ጎሳዎች የቀጠሩኝ እረኛ ነኝ አላቸው። ዑመርም እኛ ስለ እርሱ ሳይሆን እናትህ ያወጣችልህን ስም ነው የምንሸው አሉት። ወይስም ቆይ ግን እናንተ እነማን ናችሁ ሲል ጠየቃቸው። ዑመርም እኔ ዑመር ኢብኑ አልኸጣብ፣ እርሱ ደግሞ ዓሊ ኢብኑ አቡ ጣሊብ ነን አሉት። ከተቀመጠበት ፈጥኖ ተነሳ። ለኢስላም ላደረጋችሁት በሙሉ አላህ መልካም እንዳችሁን ይስጣችሁ። እናንተ የመልእክተኛው ሰለላሁ ዐለይሂ ወሰለም ባልደረቦች የመሆነን ክብር ተጎናጽፋችኋል። ምንኛ መታደል ነው! እኔማ ይህን እድል ተከልክያለሁ አላቸው። ዑመርም ወይስ ሆይ እስኪ ነብያችን ምን ይመስላሉ ብለህ ታስባለህ አሉት። ወይስም አድማሱን የሞላና ሁሉንም ማዕዘናት በማዳረስ የሚያንጸባርቅ ብርሃን አድርጌ ነው የማስባችሁ አለ። ዑመር በረሱል ሰለላሁ ዐለይሂ ወሰለም ናፍቆት ስቅስቅ ብለው አለቀሱ። አስከትለውም ረሱል አንተን ስናገኘህ እስቲግፋር ታደርግልን ዘንድ አዘውናል አሉት። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልኩ እንዳወሱት ሲሰማ ወይስ ደስታ አፍለቀለቀው። ወይስ ከረሱል ሰለላሁ ዐለይሂ ወሰለም ጋር ዘመንን ተጋርቷል። እናቱን በማገልገል ስለተወጠረ ግን ሳያገኛቸው ነው የሞቱት። ወይስም እንግዲያውስ እኔ ዱዓ ሳደርግ ጠቅለል አድርጌ ለሁሉም ነው አላቸው። ዑመርም ምከረኝ አሉት። የአማኞች መሪ ሆይ አላህን ስትታዘዘው እዝነቱን ከጅል፣ ስታመጸው ደግሞ ቁጣውን ተጠንቀቅ። ግን አደራ ደግሞ በምንም መልኩ ከእርሱ ተስፋ አትቁረጥ አላቸው። ዑመር እነርሱ ዘንድ ይቆይ ዘንድ ጠየቁት። ኩፋ ኢራቅ ውስጥ መኖር እንደሚፈልግ ነገራቸው። እዚያ ላለው ገዢ ልጻፍልህ ብለውትም እንደማይፈልግ ነገራቸው። ምድር ላይ በሰዎች ዘንድ ሳይታወቅ፣ በሰማይ ቀበሌ ግን የኡማችን ጉልላት እንዲሁም የብርሃን ተራራ ነው። በ37 ዓመተ ሂጅራ ወይስ ከዓሊይ ጎን ሆኖ የሲፊንን ክስተት ተሳትፏል። አላህ ሆይ ሲሳይና ሕይወትን የሚሰጥ መስዋዕትነትን ስጠኝ ብሎ ዱዓ አደረገ። እዚያው ሲፊን ጦርነት ላይ ከ40 በላይ ቦታ ቆስሎ ሰማዕት ሆኗል። ደጋጎችን ማውሳት የበረካ ምንጭ ነው። መልካሙን ነገር መጥፎ ነገር ደብቆት ይሆናል።
ቀደም ባለው ዘመን አነስ ኢብኑ አሚር የሚባል ሰው ነበር። አነስ የአይኑ ማረፊያ የሆነች ሚስት ፈልጎ አንዲት ሴት አገባ። የተጋቡለት ማታ ላይ ቆንጅናዋን ለማየት ከፊቷ ሲመለከት መልኳ የጠበቀውን ያክል ሳይሆን አገኘ። በርግጥም ከመጋባታቸው በፊት መልኳን አልተመለከተም ነበርና ፊቷን ሲመለከት ቆንጆ አይደለችም። የሰርጉ ቀን ላይ ተለይቷ ታደረ። ከዚያን ቀን ጀምሮ መለየቱ ቀጥሏል። ሚስቱ ይህንን ጉዳይ ስትረዳ ወደ ባሏ አነስ ጋር በመሄድ እንዲህ አለችው፣ መልካሙ ነገር በመጥፎ ነገር ተደብቆ ይሆናል አለችው። አነስም ከሚስቱ ጋር ገብቶ የዚያችን ሌሊት የጋብቻቸውን ወግ በቅጡ ጀመሩ። ነገር ግን አነስ ልቦ ነው ደስታን ልትሰጠው ስላልቻለች ለሁለተኛ ጊዜ ተለያት። ይህ መለየት ለሀያ ዓመታት ጭምር ነበር። ሚስቱ ነፍሰ ጡር መሆኗንም አላወቀም ነበር። ከሀያ ዓመት በኋላ አነስ ወደ መንደሩ ተመለሰ። ቤቱን ከማወቁ ጋር ወደ መስጂድ ሄደ። ሶላት መስገድ ፈልጎ መስጂድ ገብቶ ከሰገደ በኋላ ኢማሙ ትምህርት እየሰጡ ነበርና ተቀምጦ መከታተል ጀመረ። አነስ በሰማው ትምህርት ተገረመ። ስለ ኢማሙ ጠየቀ። ኢማሙ ማሊክ ይባላል አሉት። የማን ልጅ ነው አለ። የአንድ አነስ የሚባል ሰው ልጅ ነው። መንደራችንን ለቆ ከሄደ 20 ዓመታት ሆኖታል አሉት። ኢማሙ ትምህርቱን ሲጨርስ አነስ ወደ ኢማሙ ማሊክ ጋር ሄደና ለቤታቸው መሄድ እንደሚፈልግና በሩ ላይ ቆሞ እናታቸውን አንድ ሰው በር ላይ ቆሟል፣ መልካሙን ነገር መጥፎ ነገር ደብቆት ይሆናል ብለው ንገሩልኝ አላቸው። ኢማሙ ማሊክም እናታቸው ጋር መልእክቱን ሲያደርሱ እናት ቶሎ ብላ በር ከፍታ አስገባው፣ አባትህ ከመንገድ ተመልሶ ነው አለቻቸው። እናት ተለይቶኝ ሄዶ ነው፣ ዞር ብሎ አልጠየቀኝም በማለት አላማረረችም። አባቱን በመጥፎ አንስታም አታውቅም ነበርና ሰላምታቸው ሞቅ ያለ ነበር። ይህች ናት ምርጥ ሚስት ብሎ ማለት። እውነትም የኢማሙ ማሊክ ኢብኑ አነስ እናት ቆንጅና በማየት አይለካም፣ ይልቁንስ በመልካም ስነ ምግባር አኽላቅ ቢሆን እንጂ። አላህ ይወፍቅ። ወዳጆቼ መልካም ነገሮችን ሁሉ ስንጀምር በአላህ ስም ብለን እንጀምር። መሃል ላይ ስንደርስ ብርታቱንና ጽናቱን እንለምነው። ስንጨርስ ደግሞ አብዝተን እናመስግን። ስንቴ እንስራ ብለን በራሳችን ተማምነን ተነሳንና እንደ ሕፃን ልጅ ስዕል የምናብላሸው በዛ መሰላችሁ። ስንቴ እናውቃለን ብለን ተመጻድቀን የምናጠፋው በረከተ። እገዛውን ሳንሻ እርዳታውን ሳንለምን ቅናቸውን ሳንማጽን ብቻችንን የምንሰራው ቤት ብንሰራውም እድሜ የለው፣ ሁለመናው ያረገረጋል። መሰረቱ ደካማ ነው፣ ጣሪያው ያፈሳል፣ ግድግዳው ይዘማል። ትዳርን ስናስብ የህይወት ሰበቡን እናሟላ። ቁሳዊ ጉዳዮችንም አንርሳ፣ መንፈሳዊውን ጎን ግን እናስበልጥ። ያስገኘንን አምላክ የሩሃችንን ባለቤት አላህን በቤታችን እናኑረው። በእርሱ ስም ሕይወታችንን እንጀምር። እሱ የሌለበት ቤት ሰላም አይኖረውም፣ ንትርክ አይለየውም፣ እድሜ የለውም። እርሱን ያስገባንበት እንደሆነ ያኔ ቤታችን መሠረቱ ይጸናል፣ ምሰሶው መሬት ይይዛል፣ ግድግዳው ቀጥ ይላል። አላህ የሠራው ቤት አይፈርስም፣ እሱ ያነጸው ሕንፃ አይወድቅም፣ እሱ ያቆመው ምሰሶ አይዘምም። ስለ አላህ ስለ ፈጠረን አምላክ ስለ አንድዬ ጌታችን አብዝተን እንመሰክራለን፣ ሌሎችንም ወደ መንገዱ እንጣራለን። በዚህች ምድር ላይ የማያልፍ የለምና ላያልፍም የመጣ ነገርም የለምና ፈጣሪያችንን ከፊታችን እናድርገው፣ በሕይወታችን እናኑረው፣ በጉዳዮቻችን ሁሉ ውስጥ እናስገባው። እሱን አስበን እንንቀሳቀስ። መቅደም ያለበትን እናስቀድም፣ የሚከተለውን እናስከትል። የምንኖረው፣ የምንሮጠው፣ የምንደክመው፣ የምንለፋው
የሱን ውዴታ ለማግኘት ነው። ይህም የሰው ልጆች ሁሉ ትልቁ ግብ ነው። የአላህ ውዴታ የስኬቶች ሁሉ ጣሪያ ነው። ምድር ላይ ስንኖር ለዱንያም ሆነ ለአኺራችን እንሰራለን፣ ለስጋችንም ሆነ ለነፍሳችን እንተጋለን። በዋጋ ደረጃ ግን አኺራችን አንደኛ ናት፣ ሁለተኛ ደግሞ ዱንያችን። እዚህ የምንኖረው ለጊዜው ነው። ዱንያን አልፈናትን ሄዳለን። ተጓዥ ለነገ ህይወቱ ዛሬውኑ ነው የሚሰንቀው። ለነገ ጉዞ ነገ የሚሰንቅ መንገደኛ የለም። በእኛ እጅ ካለው በሱ እጅ ያለውን እንተማመን። ዛሬ ካለን በላይ በርሱ ተስፋ የምናደርገው ይበልጣል። ኢንሻአላህ አምላካችን ሳይሰስት ይሰጠናል፣ ደስ ይለናልም። ወዳጆቼ እኛ ብንቆጥብ ቶሎ ያልቃል፣ ለእርሱ ብናበድር ግን እጥፍ ድርብ አድርጎ ይከፍለናል። እኛ ብንበትነው ጠፍቶ ይቀራል፣ ለአላህ ብንሰጠው ግን ይበቅላል። እኛ አጥብቀን ብናስረው ይበጠሳል፣ ለአላህ ብንሰጠው ግን ይጠነክራል። እኛ ብናስቀምጠው ይጎድላል፣ ለአላህ ብንሰጠው ግን ይፋፋል፣ ይበረክታል፣ ይሞላል። በአላህ ፈቃድ ይህንን ሥራ ከስሞች ሁሉ የበላይ በሆነው ታላቁ ስም ጀመርኩ። ጣሚዋ ያማረና ከሰው ልብ የሚደርስ ይሆን ዘንድ አምላኬን በጽኑ ተማጸንኩ።